ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን ወለደች። አሁን 3 ወር ጨርሳለች። ስሟ ኢሪ ትባላለች። የባሮፑሪ ቀበሌ ነዋሪ ነች። በጎርፍ ነው ተፈናቅላ የመጣችው። መጠለያ አልሰጧትም። ትምህርት ቤት ላይ መጠለያ አስገብተናል። በሄሊኮፕተር ያወጣናቸው ከነሱ በፊት ቀድማ የወጣች ነች። እቺ ያው መንግስት መጠለያ አልሰጣትም። ሰው ቤት ነው ያለ። ሲናምሩ ይሄን ለለከለ ይሄ ሲናምሩ የለገ ሀይኒ የለገ ሀይኒ ነው ለፖሊስ ክራይ አይ ሲዶህ ታከና ከሉላሊ ይሄ ሲዶህ ነው። እዚህ 3 አራሶች ነበሩ። እኔም ባይኔ አይቻለሁ መጥቼ። አሁን ለጊዜው አንዷ ሄዳለች ወደ ደበል ወደሚባል ቀበሌ። እዚሁ ቤት ውስጥ ነው የሚኖሩት። ደውለት ማራክ ይሲ የሲሪ ምን ነው ለማጥነኝ نيلكم يتيم متى اوكي بتقدر ساعه سنين ما متى اوكي تون مخصها سيني حبي يسيني هي ما يبي بتقدر ساعه ما بو اوكي كامرار انا مجمره متيتش ايتشاتشوالو دغامي ماربتقدر ቢሮ አላፊጋ አብረን ሆነን መተን ያላቾን ችግር አይተናል። ድጋፍ ይደረጋል ብሏቸው ነበር። እንዳልተደረገ ነው የምትናገረው። እስካሁን ምንም አላገኘንም ነው የምትለው። አወይ አሃ ሙስሊሚን ሄ ማራይ ንዲ ለማራይ ወመራህቶ ተባህተም ዳውለት ሂና ታዲ አምራሃ ጋድከኒ ከይስ ጋድ ያ በጣም እናመሰግናለን። ያልተደረገልንን ነገር ስላረጋችሁልን እናመሰግናለን እያሉ ነው። አንዷም ማራስ አለች። ቴት ነህ ንስጣት አራስ ነው። 40 ቀን ያልሞላው ህፃን ነው። በጎርፉ ምክንያት ከአካባቢያቸው ተፈናቅለው የመጡ ናቸው። እንደምታዩት በጣም ህፃን ነው ልጁ። ይታሐባ ያው ተኝቶ ነው ያለው። ማማ ሆነ በሄነ ነው እና በእውነት በጣም ነው የምናመሰግነው። እንደነዚህ አይነት ምስኪኖችን ከአላህ ነው የምታገኙት ወላሂ። እና አንዳለች ደግሞ አይ መሀብ ነው አይ ወብ ያው እንደምታዩት በአሁኑ ሰዓት የምንገኘው በአፋር ክልል ነው። አንድ አራስ በኦፕሬሽን ወልዳ ያው በጎርፉ ተጎድታ ተፈናቅላ ትገኛለች። እሷን በመርዳት ላይ
ዱቄትና ዘይትን በማምጣት የተለያዩ እርዳታዎች በማድረግ ላይ እንገኛለን። እስኪ አንዳንድ ነገሮች ከእህታችን የምንረዳ ነገር ይኖራል። ያው አራሷን አብረን እንመለከታለን። እህታችን ገለጻ ታደርግልናለች። مبارحي نو سما ما تعبليتو انا عاشو بيبو تبعيدو عسيتا ي حتوتكو هما يا بينا ماو انكنا هلو ماو مربوريك تيميت ي مربوري قبلي ي اوي دالتي مي ماكينا ايروتني አንድ ወሯ ሆኗታል። በውሃ ምክንያት ነው ተፈናቅላ የመጣችው። የመሮቡሪ ቀበሌ ነዋሪ ነች። በሰርጀሪ ነው ደግሞ የወለደችው። ያው እንደምታት ያመኛን እያለች ነው። አንኪ ክቢያ ኪታይ ማንዳይ ደሌ ኮህሙሪና ሰርጀሪው ያመኛን ነው የምትለው። ቁስሌ አልዳንልኝም ኮማ ያክሜ ኮቢያካ ዳይለ መገቶ መገሪቶ ዳይላራ ህክምና ቦታ ማሊድኩም ነው የምትለው። ህክምና አላገኘሁም ኸላስ ዳይላራ ደይ ከቴኔ የሚሰብቲ ጌድ ሀይት ይህ ዳይሊምታማ ታዋይ አመሪ ሙስሊሚን ይህ መራይ ሀቶታ ኩሀባነ ግድ የሜቴኒም ደውለት መራሒን ነው ንዕማ ቢቶ ሄግላ አኑ መሓ ገና ንምሲኒ ባሕዮ ሲኒ ክመርሕዮ እኩል ምንም የተደረገልኝ ድጋፍ የለም። በጣም ነው ማመሰግነው ያለች ነው። እናንተን ጋዳ ኬን ሄጋ ሒዜ ነጋ ኬን ወጋ ሳይ ገደጊያ ኬን ኪቴ ተዋ ኬን ሂዳ ባይ እኛ እንዳከበራችሁን አላህ ያክብራችሁ። ዱአ እያደረጉላችሁ ነው። አሀ መተና እንትን ያለ የሚያምን በሌለህበት እኛ የሰራ ነው ልትነግረን አሞሃል አላመመህ እኔ ጋ ነው። እኔ ጋ ግን ቴሌግራም ላይ አልመጣም ብለሻል። ብዙ ፎቶ አለ።